ተጫና እየጠበቀችን ነው። መልካም ቆይታ ይሁንላችሁ። ስለን ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች የገቢ ምንጫቸው ከውጭ ሀገራት በመሆኑ በውጭ ኃይሎች ሳይጠመዘዙ ማንኛውም እንቅስቃሴያቸው የኢትዮጵያ ሉዓላዊነት የጠበቀ ሊሆን እንደሚገባው የሲቪል ማህበረሰብ ድርጅቶች ባለስልጣን ገለጸ። የአንድ ሀገር ችግር በመሰረታዊነት የሚፈታው በሀገሪቱ ዜጎች ብቻ ነውና የሌሎች ሀገራት ሚና ገደብ ሊበጅለት ይገባል ብሏል ባለስልጣኑ። ዳንኤል መላኩ። መላ ኢትዮጵያውያን ከልቅ እስከ ደቂቅ ተሳትፈው ሀገራቸው በየጊዜው ከሚገጥማት ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮቿ ተላቃ የጸና ሀገር መንግስት ለመገንባት ብሔራዊ ሀገራዊ ምክክሩን እንደ ብሔራዊ እድል በመውሰድ መጠቀም እንዳለባት ይነገራል። ኢትዮጵያን እንደ ሀገር ለማስቀጠል ህብረ ብሔራዊ አንድነትን ለማጠናከር ብሔራዊ ምክክሩ እንዲሳካ ከሶስተኛ ወገን አላስፈላጊ ጣልቃ ገብነት መጠበቅ እንደሚገባ የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጂማ ዲልቦ ገልጸዋል። የአንድ ሀገር ችግር በመሰረታዊነት የሚፈታ በሀገሪቱ ዜጎች እና ዜጎች ብቻ ነው። የሌሎች ሀገራት ሚና አስፈላጊ በሆነ ልክ ብቻ ነው መሆን መቻል ያለበት። የሚያመጧቸው ድጋፎች አጋዥ እስከሆኑ ድረስ ሀገሪቷ ተቀብላ ልትጠቀምበት ትችላለች። አፍራሽ ከሆኑ ደግሞ ያለመቀበል መብቷ በዛው ልክ የተጠበቀ መሆን መቻል አለበት። ኢትዮጵያ ሉዓላዊት ሀገር ናት። ይሄ ሀገራዊ ምክክርም ኢኒሼት የተደረገው በሀገር ልጆች ነው። ከዚህ በፊትም ሲቀነቀን የነበረው ለረጅም ጊዜ አዲስ ነገር አይደለም። ስለዚህ ኢምፖዝ ተደርጎብን ወይም ተጭኖብን የመጣ ሳይሆን ከኛ መካከል የወጣ ሀሳብ ስለሆነ ይህንን ሀሳብ ተንከባክበን ወደፊት ማስኬድ ይኖርብናል ብዬ ነው የማስበውና የውጭ ጣልቃ ገብነት በተቻለ መጠን መቀነስ እና በልኩ መሆን መቻል እንዳለበት ነው የማስበው። በፖለቲከኞችና በአንቂዎች ዘንድ በኢትዮጵያውያን መካከል የልዩነት ምንጮች ናቸው ተብለው በተደጋጋሚ የሚቀርቡ ሀሳቦችን የሲቪል ማህበረሰብ የህዝብ ጉዳይ ነው ወይስ አይደለም የሚለውን ማረጋገጥ አለባቸው ብለዋል። ስለ ብሔራዊ ምክክሩ ተገቢ የሆነ ግንዛቤ በማህበረሰቡ ውስጥ እንዲኖር ሲቪል ሶሳይቲው ያለበት ሎኬሽን በጣም ጥሩ ነው። ይሄንን ህዝብን የማንቃት ህዝብን ለዚህ ሀሳብ እንዲሳተፉ በምክክሩ ላይ ምክክሩ የኛ ነው መሳተፍ አለብን ብለው እንዲሳተፉ ሀሳብ ኮንትሪቢዩት እንዲያደርጉ ማድረግ መቻል አለባቸው። በነገራችን ላይ አሁን አንዳንድ የሚነሱ ሀሳቦች አለያይተውናል የተባሉት አልተስማማንባቸውም የተባሉት ሀሳቦች እኮ ወደ መሬት ሲወርዱ ምናልባት ያላለያዩንም ሊሆኑ ይችላሉ። ህዝቡ ጋር ምንድን ነው ህዝቡ ይሄ እኮ በዚህ አይነት መልኩ ይፈታል ይሄ እኮ ትልቅ ይሹ እኮ አይደለም የኛ ችግር ይሄ አይደለም የኛ ትልቁ ችግር እኮ ሌላ ነው ብሎ ህዝቡ እኮ የሚያመጣው ነገር አለ። እኛ እናውቃለን ባለው ልክ ነው አይደለም ምሁራን የተባሉት ሰዎች የፖለቲካ ፓርቲዎችም የሚያመጧቸው ሐሳቦች ምናልባት ያን ያህል በህብረተሰቡ ዘንድ አሳሳቢ ጉዳዮች ላይሆኑ ይችላሉ። የአንድን ሀገር ብሔራዊ ምክክር ለማሳካት በሚል በውጭ ሀገራት በተደረገ ጣልቃ ገብነት የተለያዩ ሀገራት ለእርስ በርስ እልቂትና ለሀገር ፍርሰት ተዳርገዋል። የእኛ ሀገር ሲቪል ማህበራት የውጭ ጣልቃ ገብነትን በመቋቋም ከዚህ የተለየ ሚና ይጠበቅባቸዋል ብለዋል ዋና ዳይሬክተሩ። በዚህ ሂደት ውስጥ ግን ሲቪል ሶሳይቲው በዛው ልክ ደግሞ ለዘብ ምንጩም ከውጭ ስለሆነ ለውጭ ኃይሎች የሚጋለጥበት የውጭ ኃይሎችን ሀሳብ የሚያስተናግድበት እድሉ ሰፊ ስለሆነ ከዛ ራስን መጠበቅ ያስፈልጋል። ኢትዮጵያ ሉዓላዊት ሀገር ናት። ምናልባት ባለፉ ጊዜያቶች አለያዩን የምንላቸው ነገሮች ሊኖሩ ቢችሉም እንኳን እኛ ደግሞ የጋራ ራዕይ ያለን ህዝቦች ነን። የመልማት ፍላጎት ያለን፣ የማደግ ፍላጎት ያለን ሀገራዊ አንድነታችንን ብሔራዊ ክብራችንን ጠብቀን መቀጠል የምንፈልግ ህዝቦች እስከሆነን ድረስ ይህንን የሚያሳካ አላማ ታሳቢ አድርገው ነው ሲቪል ሶሳይቲዎች መንቀሳቀስ መቻል ያለባቸው እንጂ ለውጭው ዓለም ድርጅቶችም ሆነ ከዚህ አላማ ውጭ እንድንሄድ ለሚፈልጉ ድርጅቶች በር መክፈት የለባቸውም ብዬ ነው ማምነው። ሀገራዊ ምክክሩ የታለመለትን ግብ እንዲመታ ከተቋማት ባሻገር ኢትዮጵያውያን ድርሻቸውን እንዲወጡ ዳይሬክተሩ አደራ ብለዋል። ኢትዮ ቴሌኮም በደብረ ብርሃን ከተማ ደብረ ኤባና ባሶ ሁለተኛ ደረጃ ትምህርት ቤቶች ከ2 ሚሊዮን ብር በላይ ያስገነባው የዲጂታል ትምህርት ማዕከላትን አስመርቆ አገልግሎት አስጀመረ። የዲጂታል ትምህርት ማዕከል መገንባቱ ተማሪዎችን ዓለም አቀፋዊ ተወዳዳሪ እንዲሆኑ ያግዛቸዋል ተብሏል። ለዓለም ለይኩን ዝርዝር ዘገባ አለው።
ኢትዮ ቴሌኮም ዲጂታል ኢትዮጵያን ለማድረግና የነገ ሀገር ተረካቢዎችን በቴክኖሎጂ ክህሎት የዳበሩ እንዲሆኑ ከሚሰራባቸው ዘርፎች መካከል ትምህርት አንዱ ነው። የማከላዊ ሰሜን ሪጅን ኢትዮ ቴሌኮም በደብረ ብርሃን ከተማ አስተዳደር በሁለት ትምህርት ቤቶች 2 ሚሊዮን ብር ወጪ አድርጎ የዲጂታል ትምህርት ማዕከል ገንብቶ ለአገልግሎት ክፍት አድርጓል። የሪጅን ኦፕሬሽን ዳይሬክተር አቶ ከተማ ዳዲ ትምህርት ለሀገር እድገት ያለውን ፋይዳ በመረዳት ነው ይህንን ተግባር የፈጸም ነው ብለዋል። ትምህርት ለአንድ ሀገር እድገትም ልማትም ወሳኝ እንደመሆኑ መጠን ኢትዮ ቴሌኮም በግንባር ቀደምትነትና በቀጥታ ማህበራዊ ኃላፊነቱን በመወጣት የተሻለ ትውልድ በመገንባት ላይ የምንሰራ ይሆናል። አንደኛው የደብረ ኤባ ለተኛ ባሶ ዲጂታል ላይብራሪዎችን ስራ አስጀምረናል ማለት ነው። ዳይሬክተሩ እነኚህ ዲጂታል የትምህርት ማዕከሎች ተማሪዎች ከዘመኑ ጋር የተሻሻሉ መረጃዎችን በፍጥነትና በተለያዩ ይዘት እንዲያገኙ የሚያደርግም ነው ብለዋል። ኢትዮ ቴሌኮም ይሄን ዲጂታል ላይብራሪ ሲያስብ አንደኛ ያው በእውቀት የዳበሩ ሁለተኛ መመራመር የሚችሉና ችግር ፈቺ ትውልድ ለማፍራት ነው ማለት ነው። ዘመናዊ የሆኑትን ወይም አፕዴት የሆኑትን መረጃዎች ገና በመጽሐፍት ያልታተሙ በርቀትም የማናገኛቸው መረጃዎች በፍጥነት ማግኘት ይችላሉ። ከዛም ውጪ በስፋት መረጃዎችን ማሰባሰብ ይችላሉ ማለት ነው። በጽሁፍ ማግኘት ይችላሉ፣ በኦዲዮ ማግኘት ይችላሉ፣ በቪዲዮ ማግኘት ይችላሉ። የደብረ ኤባ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ወልዴ ግርማ ኢትዮ ቴሌኮም የገነባው ዲጂታል ትምህርት ማዕከል በትምህርት ቤቱ ያለውን የመጽሐፍ እጥረት ከመፍታት ባሻገር ቀጣይ ሀገራችን እንድትደርስበት ከምንፈልገው ቦታ እንድትደርስ ተማሪዎቹ የራሳቸውን አበርክቶ እንዲያዋጡ የሚያደርግ ነው ብለዋል። በትምህርት ቤታችን ያው ከፍተኛ የሆነ የሀርድ ኮፒ መጽሐፍ እጥረት ነበረብን። በከፍተኛ ደረጃ እሱን የሚፈታ አሰራር ነው። ዘመናችን የቴክኖሎጂ ዘመን ነው። እዚህ ተማሪዎች ላይ ደግሞ በዚህ ደረጃ መሰራቱ ቀጣይ ለምንፈልገው ዲጂታል ኢትዮጵያ እውን መሆን እኛ ትምህርት ቤት ያሉ ተማሪዎችም ተሳታፊ አስተዋጽኦ የሚያደርጉ ሊሆኑ እንደሚችሉ አመላካች ነገር ነው። ኢትዮ ቴሌኮም የሚሰጠው የማህበረሰብ አገልግሎት እውነት ለመናገር ትምህርት ቤት ላይ ልጆች ላይ መሆኑ ደግሞ ውጤቱን ቀጣይነት ያለው ስለሚያደርገው ትልቅ እይታና ትልቅ ፕሮጀክት ነው ብዬ ወስዳለሁ። የተገነባው የዲጂታል ትምህርት ማዕከል ጊዜ ቆጣቢና በዓለም አቀፍ ደረጃ ተወዳዳሪ እንድንሆን የሚያግዝ ነው ሲሉ ደግሞ የተናገሩት የትምህርት ቤቱ ተማሪዎች ናቸው። ያው ጊዜያችንን በአግባቡ እንድንጠቀምና የፈለግነውን ነገር በአጭር ሰዓት እንድናገኝ ያግዘናል፣ ይረዳናል። መጽሐፍ ነበር በተለምዶም ያለው፣ አሁን ግን እንደዚህ አይነት ሲስተም ወይም እንደ አይነት ኒው አዲስ የሆነ ነገር ሲፈጠር ለተማሪውም ለቴክኖሎጂውም ቅርብ ይሆናል። ኢትዮ ቴሌኮም በቅርቡ ከ45 ሚሊዮን ብር በላይ ወጪ በማድረግ በሀገራችን 66 ዲጂታል የትምህርት ማዕከልን ገንብቶ ያስመረቀ ሲሆን በሪጅኑ ደግሞ የዛሬውን ጨምሮ 3 ማዕከላት ተመርቀዋል። የመሰረተ ክርስቶስ ቤተ ክርስቲያን እርዳታና ልማት ማህበር ከኮምፓኒሽ ኢንተርናሽናል ኢትዮጵያ ጋር በመተባበር በደብረ ብርሃን ጊዜያዊ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች ከ20 ሚሊዮን ብር በላይ የሚገመት ድጋፍ አደረገ። ለተደረገላቸው ድጋፍ ምስጋናቸውን ያቀረቡት ተፈናቃይ ወገኖች መንግስት ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። ኤልያስ ፈጠነ ዝርዝር አለው። በሰሜን ሸዋ ዞን 100,000 የሚጠጉ ወገኖች በተለያዩ ምክንያቶች ከቀያቸው ተፈናቅለው በጊዜያዊ መጠለያ ጣቢያዎች ይገኛሉ። እነኚህ ወገኖች ለበርካታ ችግሮች እየተዳረጉም ናቸው። ይህንን ሰቆቃ ሊያስታግስ የሚችል ድጋፍ ከተለያዩ አጋር አካላት እየተደረገ ነው። በኢትዮጵያ መሰረተ ክርስቶስ ቤተ ክርስቲያን እርዳታና ልማት ማህበር ከኮምፓንሽን ኢንተርናሽናል ኢትዮጵያ ጋር በመተባበር ለ29,000 ወገኖች ድጋፍ የሚውል ግምቱ ከ20 ሚሊየን ብር በላይ ወጪ የተደረገበት ድጋፍ ተደርጓል። የመሰረተ ክርስቶስ ፕሬዚደንቱ መጋቢ ደሳለኝ አበበ ደብረ ብርሃን አካባቢ ለሚገኙ ሁለቱ ካምፖች የምግብ እህል፣ ጤፍ እንዲሁም ባቄላና ፋፋ የተወሰነ ነገር ይዘን መጥተናል። እንግዲህ የገጠመን ችግር ከባድ ነው። ለገጠመን ችግር አሁን ያመጣነው መልስ በቂ ባይሆንም፣ ነገር ግን ችግሩን በጋራ ስንሆን ነው የምናቃልለው። ቁጭ ብለን ስናለቅስ አይደለም ወይም ስናማረር አይደለም። ስለዚህ እነዚህ ወገኖቻችን በእግራቸው እንዲቆሙ የራሳቸውን ሀብት ማፍራት እስኪችሉ ድረስ የምንችለውን ለማድረግ እንጥራለን። ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃንና በዞኑ የተለያዩ አካባቢዎች ተጠልለው የሚገኙ ወገኖች ለከፋ ችግር እየተዳረጉ መሆናቸውን ጠቅሰዋል። ያም ሆኖ የተለያዩ ረጅ ተቋማት እያደረጉት ላለው ርብርብ አመስግነዋል። ተጎጂዎቹም መንግስትም ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። እነዚህ ወገኖቻችን ከመጣን ጀምሮ በተመሳሰለ እንጀራ ሳይቀር ዱቄት ሳይቀር ዘይት ሳይቀር ሁሉም ነገር መጠለያም ይሁን እንዳየችሁት ነው። ተተረጅነት ወደ ረጅነት እንዲያዘዋውረን የሁላችን ልመናና ጸሎት በእኛ ላይ አድሮልን ከዚህ ውድቀት እንድንነሳ ሁላችን በእግዚአብሔር ስም እንለምናለን። እግዚአብሔር ስጥን፣ በጣም እናመሰግናለን። ወደፊት እንዴት ነው የምንሆነው የሚለውን ሀሳብ ነው እንጂ አሁን ለዛሬው አልሐምዱሊላህ ህይወት አውታላችሁ ሁሉም ተደስቶ ነው ያለው።
ወገናችን እየመጣ በየቦታው እየመጣ ያያየን እየረዳን የተሸገረውን ተሸገራችሁ ያለ እየጠየቀን እየተደሳን ያለ ነው። እናመሰግናለን። በመሰረተ ክርስቶስ የርዳታና ልማት ማህበር አስተባባሪው ሻምቡ ቡልቻ በሀገሪቱ ያሉ ተፈናቃይ ወገኖች ቁጥር በከፍተኛ ደረጃ በመጨመሩ ምክንያት የሁሉንም ርብርብ የሚጠይቅ ነው ብለዋል። ይዘነው የመጣነው እርዳታ ቀደም ብሎ እንደተገለጸው በቂ አይደለም። የአንድ ወር የምግብ ሬሽን ነው ይዘን የመጣነው። ይሄ ካልተረባረብን በስተቀር የህዝቡን ችግር መፍታት አንችልም። ስለዚህ ሌሎችም የተቻላቸውን ማድረግ ይጠበቅባቸዋል። እኛም የተቻለውን እናደርጋለን ብለን እንጠብቃለን። ይሄ የመጨረሻ ላይሆን ይችላል። መሰረተ ክርስቶስ ከ65 ሚሊዮን ብር በላይ በመመደብ በተለያዩ የሀገሪቱ አካባቢዎች ተፈናቅለው ህይወታቸውን በሰቆቃ እየመሩ ለሚገኙ ወገኖች ሁሉን አቀፍ ድጋፍ እያደረገ ስለመሆኑ ተነግሯል። 100 ሺህ የሚጠጉ ተፈናቃዮችን እያስተናገደ የሚገኘው የሰሜን ሸዋ ዞንም የተፈናቃይ ወገኖችን ህይወት በፈተና የተሞላ እየሆነ በመምጣቱ ሌሎች ረጅ ተቋማትም እጃቸውን እንዲዘረጉ ጥሪ አቅርቧል። በዞኑ የአደጋ መከላከልና ምግብ ዋስትና ተጠሪ ጽህፈት ቤት ኃላፊው አበባው መሰለም መሰረተ ክርስቶስን በጣም አመስገን እንወዳለን። ሁሉን አቀፍ የሆነ ድጋፍ ነው የተደረገልን። በተፈናቃዮች ስም በጣም አመስገን እንፈልጋለን። ክረምት ደግሞ ከኖርም በላይ ሰዎች ምግብ የሚፈልጉበት ሰዓት ነው። ለአንድ ሰው 15 ኪሎ ግራም የምንለው ኢንተርናሽናል ኖርም ቢሆንም እንኳ ያው የአየር ጸባዩ የሚያስገድድ ነገር አለ። አዲስ በጣም ብዙ ነገር ያስፈልገዋል። የሰው ልጅ በጣም ብዙ ፍላጎቶች አሉት። ስለዚህ አሁንም ቀጣይ ድጋፍ እንዲደረግልን በዚህ አግባብ ጥሪ ማስተላለፍ እንፈልጋለን። መጋቢ ደሳለኝ አበበ በበኩላቸው በየትኛውም የሀገሪቱ ክፍል ያለ ኢትዮጵያዊ የወገኑ ህመም ሊሰማው ይገባል ይላሉ። ይህ ካልሆነ አንዱ ለአንዱ መድኃኒቱንም ካልቀመመ የዘመመውን ጎጆ ማቃናት አይቻልም። እናም በጋራ እንቁም የሚል መልእክትን አስተላልፈዋል። እናንተ መፈናቀላችሁ የእኛ መፈናቀል ነው። የእናንተ ችግር የሁላችንም ችግር ነው። ስለዚህ እንደ ጨለመ አይቀርም፣ ይነጋል። ስለዚህ ይህንን ተስፋ አድርጋችሁ ህጻናትን እንድታበረታቱ ሴቶችን፣ ታማሚዎችን፣ አዛውንቶችን አይዟችሁ እንድትሉ በዚህ አጋጣሚ አደራ ማለት ፈልጋለሁ። በዞኑ 100 ሺህ የሚጠጉ ተፈናቃዮች አሉ ሲሆን በክረምቱ አማካኝነት ለከፋ ችግር እየተዳረጉ ስለመሆናቸው አሚኮ በተደጋጋሚ የዘገባ ሽፋን መስጠቱ ይታወሳል። ችግኞችን ተንከባክቦ ለጽድቀት እንዲበቁ ማድረግ ማለት ኢትዮጵያ ከደን ልማት የምታገኘውን ገቢ እንዲጨምር ማድረግ መሆኑን በመገንዘብ ሁሉም ለሚተከለው ችግኝ ኃላፊነት መውሰድ አለበት ሲሉ የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ ተናገሩ። ችግኝ ስንተክል ኢትዮጵያ የአየር ንብረት ለውጥን ለመከላከል በምታደርገው ጥረት የምታገኘው ሀገራዊ ገቢ እንደሚኖርም ታሳቢ ማድረግ ይኖርብናል ብለዋል። ኤልሳ ጉሽ ዝርዝር ዘገባ አላት። የአረንጓዴ አሻራ መርሃ ግብር እንደ ሀገር በየጊዜው እየወረደ የመጣውን የደን ሽፋን ለማሳደግ ትልቅ ድርሻ እየተወጣ ይገኛል። ባለፉት 3 ዓመታት ተግባራዊ በተደረገው መርሃ ግብርም የደን ሀብትን ለማሳደግ ጥረቶች ተደርገዋል። በዚህም ከ18 ቢሊዮን በላይ ችግኞችን መትከል ተችሏል። ከ35 በመቶ የደን ሽፋን ወደ 4 በመቶ ወርዶ የነበረውን ወደ 17 በመቶ ማሳደግ ተችሏል። የደን ሀብትን ማሳደግ ማለት የሀገሪቱን ኢኮኖሚ መታደግ ነው የሚሉት የአረንጓዴ አሻራ የቴክኒክ ኮሚቴ ሰብሳቢ ዶክተር አደፍርስ ወርቁ መርሃ ግብሩ ኢትዮጵያ የአየር ንብረት ለውጥን በመከላከል ብቻ የምታገኘው ገቢ ከፍተኛ እንዲሆን የሚያስችል ነው ብለዋል። ዓለም ላይ አለ ሪሶርስ ለሪግሪኒንግ ለአረንጓዴ ኢኮኖሚ ሀገራት ሀገር ዓለምን የበከሉ ዓለምን ያጎሰቆሉ አየሩን የበከሉና በጣም ብዙ ዓለም አቀፍ ጦሶችን ያመጡብን ሀገራት ከዚህ ችግር ውስጥ እንድትወጣ ፕላኔታሪ ኤርዝ የሞቢላይዝ የሚያደርጉት ገንዘብ አለ። ያንን ታፕ ማድረግም ያስፈልጋል ለኢትዮጵያ። ምክንያቱም እኛ ብዙ ሀርድ ከረንሲ ያለን አገሮች አይደለንም። የምንሰራው ስራ ደግሞ ለእኛ ብቻ አይደለም። አረንጓዴ አሻራ የኢትዮጵያን ችግርና የገበሬውን ችግር ቀድሞ መልሶ ትርፉ ግን ለጎረቤት ሀገሮቻችንም ለዓለም አቀፉ ማህበረሰብም የሚተርፍ ትርፋት ያለው ስራ ስለሆነ ኢትዮጵያ እንደ ሀገር ከደን የምታገኘው ምርት በጣም ዝቅተኛ ነው። ለሀገር ውስጥ ፍጆታ ከመጠቀም አልፎ ለዓለም አቀፍ ገበያ ለማቅረብ የሚያስችል ስራዎችን ለመስራት የሚያግዝ መርሃ ግብር መሆኑን ከግምት ማስገባትም ያስፈልጋል ሲሉ ተናግረዋል። የደን ውጤት ዓለም ላይ ሁል ጊዜ እጥረት አለ። በቂ ጣውላ የለም ዓለም ላይ። ኢትዮጵያ በቂ ጣውላ ማምረት ስለማትችል ከአውስትራሊያ ድረስ ጣውላ ገዝተን እዚህ ሀገር እናመጣለን። ስካንዲኔቪያንስ ካንትሪ ያመረቱትን ምርት እዚህ ሀገር እናመጣለን። እዚህ ሀገር በቂ አፕል የለንም፣ በቂ አቮካዶ የለንም፣ በቂ ጁስ ስለሌለ ጁስ ከውጭ ኤክስፖርት ኢምፖርት እናረጋለን። ይህንን እኛ ስናረግ በገበያም ጭምር ትስስር የምንፈጥርበትም ነው አረንጓዴ አሻራ። መትከል ብቻ ሳይሆን የተተከሉትን መንከባከብ ሁሉም ሊወስደው የሚገባ ኃላፊነት ነው የሚሉት ዶክተር አደፍርስ ችግኝ መትከል ማለት የሀገር ኢኮኖሚን ለማሳደግ በሚደረገው ጥረት የራስን አሻራ ማሳረፍ መሆኑን በመገንዘብ ለመጽደቁም መጨነቅ የግድ ነው ብለዋል። ክረምቱ ሲያልፍ የሚመጣው በጣም አደገኛ በጋ ነው የሚሆነው እና ያንን በጋ ለመቋቋም እነሱ ገና በቂ ስር አላወጡም፣ በቂ የምግብ ክምችት የላቸውም። ፎቶሲንቴሲስ ለማካሄድ ቅጠል ያስፈልጋል። የዛፉ ቅጠሉ በበዛ ቅርንጫፉ በበዛ ዛፉ ባደገ ቁጥር ነው ወደ ላይም ወደ ታችም
ስር በሰደደ ወደ ላይም ባደገ ቁጥር ነው በዛ መጠን ነው ምግብ ማመንጨት የሚችለውና የችግኛ ስር ገና ትንንሽ ስለሆኑ አካባቢው ላይ አፈር ላይ ያለው ውሃ ሲደርቅ ጥቅምት ህዳር ተሳስ ላይ በጋው እየመጣ ሲመጣ እንደ ትልልቆቹ ዛፎች ቅርንጫፎች ማነው ስሮቹ ሩቅ ሄደው ውሃ የማምጣት አቅም የላቸው ትንንሽ ስለሆኑ ማለት ነው። ሶ የዛን ጊዜ እኛ ካልደረስንላት ለዛች ችግኝ አካባቢው ማህበረሰብ ካልደረሰላትና ውሃ አጠጥቶ የሚቀጥለው የብላጊ ወይ ደግሞ የመህር ዝናብ እስኪመጣ ካላሸጋገራት በስተቀር ያላት አማራጭ ትሞታለች። የአረንጓዴ አሻራ መርሃ ግብር የሀገር ኢኮኖሚን ለመደገፍ ከሚኖረው ድርሻ ባሻገር የአየር ንብረት ለውጥን ለመከላከል ምርትና ምርታማነትን ለመጨመር የሚያግዝ በመሆኑ ትኩረት ሰጥተን ተግባራዊ ልናደርገው ይገባልም ሲሉ መልእክታቸውን አስተላልፈዋል። በተለያየ ጊዜ ተሰረቁ መኪናዎችን ማስመለስ ችለናል። የሃይማኖት ጽንፈኝነትና የጎሳ ጽንፈኝነት ነው። ከተማው በጠቅላላ ሲታይ ሰላም በተግባር ምን ለውጥ አምጥተውልናል? ተቋሙ ብሔር የለው የውጭም የውስጥም አሸባሪ ቡድኖች ከ18000 የመንደር አደረጃጀት በላይ ነው ያለው። ፖሊስ ሰራዊትም እንበለው ሌሎች የጸጥታ መዋቅሩ ሪፎርም ሲሰራ አሁን እኛ ጋር የሚታዩት የጽንፈኝነት አስተሳሰቦችና ተግባራት ለዛ ምቹ ሁኔታን ይፈጥራሉ። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር የሽወርቅ ተጫነ ነበርኩ። መልካም ጊዜ። በሥራ ትጋትና በሐቀኝነት በታጀበ የኑሮ ዘይቤ የተመሩ ከጊዜ ጋር ወደፊት መጓዝ